ዓለም አቀፍ መገናኛ ብዙሃን በፊት ገጾቻቸው ምን አይነት ጉዳዮችን አነሱ? በተለይ በማህበራዊ ትስስር ገጾች ሲተላለፉ የነበሩ ጉዳዮች ምንድን ነበረው የሚለውን በተለይ እኛ የተመለከትናቸውን ጉዳዮች ወደ ተመልካቾቻችን እናሻግራለን። ሰይድ አለሙ ነው ተረኛው ኦንላይን ኤዲተራችን። ጠና ስለ ሰይድ ጠና ስለ እንደምን አደራችሁ? እንደምን አለ? አለን ሰላም። ጉዳዮችን ቃኘ። እሺ፣ ያው እንግዲህ ያው ትናንት እንደሚታወቀው የማርች 8 ወይም ዓለም አቀፍ የሴቶች ቀን እየተከበረ ከመሆኑ ጋር ተያይዞ ነው ይሄ አውድ በኢትዮጵያ አውድ እንዴት አለፈ የሚለውን ጎላ ብለው የበርካታ መገናኛ ብዙሃን ትኩረት ከሳቡ ጉዳዮች ግንባር ቀደሙን አንድ ለናሙና እንወስዳለን። በተለይ የቅዱስ ጳውሎስ ሆስፒታል ነው በብዙዎች በርካቶች ትናንትና እንግዲህ በሙሉ በሚባል ደረጃ አገልግሎቱን በአጠቃላይ በሴቶች የሚመራ የቀዶ ሕክምና የተለያዩ አገልግሎቶችን ጭምር ሲሰጥ መዋሉ ነው የተገለጸው። ወደ 21 ሰዎች ናቸው የቀዶ ሕክምና የተደረገላቸው። ከዚህ ጋር በተያያዘ እንግዲህ ሙሉ አጠቃላይ የሕክምና አገልግሎቱ ስብስብ ነው የተለያዩ ባለሙያዎችን የሚያሳትፍ ከመሆኑ ጋር ተያይዞ በዋናነት ለየት የሚያደርገው ሆስፒታሉ የ75ኛ ዓመቱን በዓል የሚያከብርበት ጋር መገጣጠሙ ነው። ይሄ እንግዲህ ላለፉት 75 ዓመታት የደረስኩባቸው የስኬት ጫፎች አንዱ ሴቶች የቁልፌ ምንጭ የስኬቴ ምንጭ ናቸው ብሎ ነው ሆስፒታሉ እውቅና የሰጠው። በሙሉ በሚባል ደረጃ ምስጋናውን አቅርቧል። ያለ እናንተ ሴቶች አሁን ለደረስንበት ስኬት መድረስ አንችልም ነበር በሚል ሙሉን በሚባል ደረጃ እለቱን ማለት ነው የሆስፒታሉን የተለያዩ አገልግሎቶች በሴቶች እንዲሰጡ ማድረጉ አብነታዊ ተምሳሌት ነው የሚሉ በርካቶች ናቸው። እንግዲህ በዛ ቦታ ላይ ከጽዳት እስከ ላይ ጫፍ ድረስ ያለውን በኦፕራሲዮን ወይም የቀዶ ሕክምና አገልግሎቱ ላይ ሴቶች በስፋት መሳተፋቸው አብነታዊ መገለጫ ነው። ከዚህ በፊት የኢትዮጵያ አየር መንገድ በሙሉ በረራ ወደ ታይላንድ ማድረጉ የሚታወስ ነው። እንደዚሁም በእኛም መስሪያ ቤት ውስጥ ሴቶች ሙሉ ትናንት የዜና ዝግጅቱን ሴቶች ሲመሩት ማሉ የሚታወቅ ነው። ከመራሩ ጭምር ማለት ነው። ይሄ አጠቃላይ በተለያዩ የውሳኔ አሰጣጥና በሙያ አገልግሎት አበርከቱ ላይ ሴቶች እድል በሰፊው ሊሰጣቸው ይገባል። ከተሰጣቸው ደግሞ ሙያቸውን በአግባቡ መወጣት የሚያስችል አውድ ሊኖር ይገባል የሚለውን የሚያመላክ በአመት ውስጥ የቀናት አንድ ቀን መሰጠት ስለ ጉዳዩ በዚህ ደረጃ እንድናወራበት አንዳንድ ጉዳዮች እንዲደረገው ያደርጋል። ነገር ግን ስራው እሳቤው መሆን ያለበት 365ቱንም ቀን አመቱን ሙሉ ነው እሳቤው መሆን ያለበት። አንድ ቀን መኖሩ ግን በተለየ ሁኔታ ሀሳቡን ለማንሸራሸር በዚህ መልኩም ሀሳቡን ለማየት ይረዳል። እውነት ነው። ከዚሁ እንግዲህ ወጣ ስንል ወደ ሁለተኛው ጉዳያችን ሰሞኑን መነጋገሪያ የሆነው የዘይት ጉዳይ ነው። እስኪ ዳይሬክተራችን ዘይት ጉዳይ ላይ በተለይ ማህበራዊ ትስስር ገጽ ብዙ እየተባለ ነው እና ከቲክቶክ እና ያገኘናቸውን አንዳንድ ነገሮች እስኪ አድምጠን እንመለስ። አዲስ አለም ሆነ ባንቺ ስንወቃየው እድሌ ሆነና ባታሽ ተሰቃየው ማርጧፉነ ማርጧፉነ ማሬ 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 እሺ፣ የዘይት ጉዳይ እንግዲህ በዋናነት ማህበራዊ ጉዳይ ስለሆነም ጭምር ነው በርካቶች አጀንዳ አድርገውታል። ዘይት 300 500 700 ነበር፣ አሁን ወደ 1000 ተጠግቷል። ይሄ እንግዲህ የተለያዩ ምክንያቶች የሚቀርብ ቢሆንም ግን ማህበረሰቡ እንዴት አስተናገደው ጉዳዩን የሚለውን በተለያየ መልኩ በርካቶች እንደውም እንደ ቀለበት ታገብኛለሽ ወይ ተንበርክከው እንደሚያደርጉ ዘይት ይዞ መጠየቅ አብሮ መተኛት ከቁልፍ በጣም ማለት ሰው ሀሳቡን የገለጸበት መንገድ ትንሽ ወጣ ምስላለን ነው ይዘን ያው ፕላትፎርሙ መኖሩ አንድም ብሶቶችን የምንገልጽበት አንድ መንገድ በተለይ እንዴት ነው ችግራችን ላይ ካልቀለድንበት እንዴት ልናልፈው እንችላለን ስንለው ችግሩም እሱም አይለቀንም እኛ እውነት ነው። እና በብዙ መልኩ እየተስተናገደ ነው። ይህን ተከትሎ እንግዲህ መንግስት ራሱ ለመንግስት የቤት ስራ ነው፣ መንግስትም ተከታታይ እርምጃዎችን መውሰድ ጀምሯል። በተለይ በህገ ወጥ መንገድ ያሸሹ ያከማቹ በተለያየ መልኩ ሰሞኑ እያየን ነው። ትናንት ከትናንት ወዲያም እየተያዙ በቁጥጥር ስር እየዋለ አንዳንድ ቦታ እንደውም ለማህበረሰቡ ክፍፍል እየተደረገ ያለበት ሁኔታ አለ። ይሄ
ከወቅታዊ ሁኔታዎች ጋር ካለም አቀፍ አውድ ጋር የሚያያዝም ጋር ከመሆኑ ተያይዞ ምናልባትም የመንግስትም ቀጣይ ቁጥጥር ጠበቅ አድርጎ ከመሄድ ጋር ተያይዞ የማህበረሰብ ፍላጎትን የተንጸባረቀበትን ጥያቄዎች በዚህ መልኩ ትኩረት እንዲሰጠው የሚያደርጉ ከመሆናቸው ጋር ተያይዞ ፖሊሶች ትናንትና አመሻሽ ላይ በአንድ ጉዳይ አዲስ አበባ ፖሊስ ኮሚሽን ነበር ያመሸው ለሆነ ጉዳይና ተጭኖ የሚመጣው ማለት የተደብቆ ተይዞ የሚመጣው የዘይት ብዛት በጣም ነው መደነግጠው እና በተለይ የጸጥታ ኃይሎች በጣም ከፍተኛ ርብርብ እያደረጉ ነው ይሄ የተደበቁ ዘይቶችን በማውጣት ረገድ። እውነት ነው። ሶስተኛው ጉዳይ ወደዚህ በዚሁ እናልፋለን። ልኩን ያጣዋርካ ይላል ከአዊ ዞን ያገኘነው መረጃ ነው። እንግዲህ በጣም በዓለም ረጅሙ በሚባል እንግዲህ ከረጃጅሞች ውስጥ የሚመደብ አንድ ግለሰብ ብቅ ብሏል። ማህበራዊ ሚዲያ ትስስር ገጾች ናቸው ይዘው የወጡት። ወደ ሁለት እንግዲህ የአማራ ክልል ርዕሰ መስተዳድር ጋር የግብርና ሚኒስትሩ እንደዙ ጋር በተገኙበትን ፎቶ አስቀርተዋል። በርካቶች እንግዲህ በዓለም ክብረ ወሰን ደረጃ ሱልጣን ቱክሰን ይባላል። 2 ሜትር 51 ነው ቁመቱ። እንግዲህ ከሱ 2 ሜትር 50 ነው ይሄኛው ግለሰብ። በርሄ ጋሹ ይባላል። እስካሁን ጫማ ማድረግ አልቻለም። 98 ኪሎ ክብደት አለው። በልኩ ከቁመቱ እና ከእግሩ ስፋት ጋር በተያያዘ ይሄንን በዚህ ደረጃ እስካሁን ጫማ አላደረገም እና ልኩን ያጣ ዋርካ በሚል ይገልጹታል። የ35 ዓመት ጎልማሳ ነው። በነገራችን ላይ አሁን የሶስት ልጆች አባት ነው። እንግዲህ እንዲህ አይነት ነገሮች ይዘው የሚመጧቸው ነገሮች አሉ እና 35 ዓመቱ ነው ስታየው። አርሶ አደር ነው። ቱርካዊም አርሶ አደር ነው። ይህም የሚለየው ኢትዮጵያዊ አርሶ አደር ያለምንም ችግር ጤነኛ ሆኖ ስራውን ይከውናል፣ ቤተሰቦቹን ይመራል። ቱርካዊ ደግሞ በከዘራ ነው የሚንቀሳቀሰው። ከዚህ አንጻር ይህን ከዚህ በፊት በተመሳሳይ ዘገባ ነገው ጅማ የተሰኘ ወጣት የ24 ዓመት ወጣት መቂ አካባቢ ማስታወሳችን የሚታያል። ከጤና ችግር ጋር ከሆርሞን ጋር ተያይዞ የሚመጡ ጉዳዮች ናቸው። ማህበራዊ ትስስር ገጹ ላይ ግን በርካቶች እየተጋሩት። ስለዚህ በዓለም አቀፍ ደረጃ ሁለተኛው ሊሆን ይችላል ማለት ነው። ትክክለኛ ጊነስ የዓለም ድንቃድንቅ መዝገብ ከመዘገበው በሁለተኛነት ደረጃ የሚቀመጥ ነው። ምናልባትም አንዳንዶች እንደውም ቱርካዊው ጫማ አድርጎ ነው የተነሳው ቁመቱ የተለካው አንድ ሴንቲም ዋጋ ስላለ። በርሄ ጋሹ ደግሞ ሙሉ በባዶ እግሩ ጫማ አድርጎ ቢለካ ምናልባትም ይሄን ሊወስድ ይችላል የሚል ሀሳቦች አሉ። ነገር ግን አንዱ ሌላኛው የማህበራዊ ትስስር ጉዳይ አጀንዳም ስለሆነ ነው። ስለዚህ ይህንን የተመለከቱ ሰዎች ወደ ጊኔስ ቡክ ኦፍ ሪከርድስ ጠጋ የሚልበትን አማራጮች እሱ የሚጠቀምበትን አሁን የመጀመሪያው ለምሳሌ ጫማ ማግኘት አልቻለም ነው። ፋብሪካዎች ለምሳሌ ብዙ የጫማ ፋብሪካዎች አሉ። ይህንን ጎልማሳ በለው እንጂ ወጣትነት ጫማ ያላረገን ሰው ጫማን ማድረግ እንደዚህ አይነት ወጣ ባለ ሁኔታ ስምም ሀገርም የሚያስጠራ ክብረ ወሰን ነው እና የዓለም ረጃጅሞች የዓለም አጭሮች መገለጫቸው ራሱ ልክ በተለያየ ዘርፉ ቀዳሚ እንደሚያሰኘው ሁሉ ይህም የራሱ አውድ ስላለው ምናልባትም እንዲህ አይነት ጉዳዮች ወደ አደባባይ መምጣታቸው ለዛም የሚጋብዙ ሆነው አግኝተናቸዋል። ሌላው ወደ ዓለም አቀፍ ጉዳይ የዩክሬን ጉዳይ ነው የሚወስደን። ዩክሬን እንግዲህ አሁንም ቢሆን ወደ 13ኛ ቀኑ ላይ ነው የሚገኘው ግጭቱ ከሩሲያ ጋር ያለው። የሰላም ሂደት ለመነጋገር ሶስተኛ ዙር ነበረ፣ መስማማት ላይ አልተደረሰም። የሩሲያ ውጭ ጉዳይ ሚኒስትር በሰላም አማራጮች ላይ ከቫቲካን የካቶሊክ ጋር ለመነጋገር ጥረት ማድረጋቸው ተዘግቧል። ትናንት አማምሻውን እንግዲህ ከዩክሬን በጦርነቱን ተከትሎ ከሁለት ሚሊዮን ሰዎች በላይ ዩክሬንን ጥለው መሰደዳቸው ነው የተገለጸው። ከዚህ ጋር ተያይዞ የሰብአዊ እርዳታ አቅርቦት እንደዚሁ በጽኑ እንደሚያስፈልግ የተባበሩት መንግስታት ድርጅት መግለጹ ሌላኛው ጉዳይ ነው። እንደዚሁም ከዚሁ ጋር የተያዙ ሩሲያ ላይ እንግዲህ ይህን ተከትሎ በዓለም አቀፍ ደረጃ ማዕቀብ ከጣለባቸው ሀገራት በጦርነቱ ብቻ ወደ 2700 ማዕቀብ ተጥሎባታል። ከጦርነቱ በኋላ የአውሮፓም የምዕራባውያን ሀገራትም አንድ ላይ እና አሜሪካን ጨምሮ 2700 ምናምን ማዕቀብ ነው የጣሉባት። ከጦርነቱ በፊት ወደ 2700 የሚጠጋ ማዕቀብ ነበረባት። አሁን ሲደመር ከ5000 በላይ ማዕቀብ ተጥሎባታል ማለት ነው እና ይህንን ሩሲያ ስለሆነች ነው የምትቋቋመው እንደዚህ በጣም ክንዳቸው ያልፈረጠሙ ሀገራት እንደ ኢትዮጵያ ያሉ ታዳጊ ሀገራት ከጦርነቱም ጋር ያየነው ሁኔታ ነው እና ምን ሊገጥማቸው ይችላል ስናይ በጣም ምናልባትም በራስ መቆም የሚለውን ሀሳብ በጽኑ የሚያመላክት ጉዳይ ሆኖ ነው የምናገኘው። እና የመጨረሻው ጉዳይ የምናደርገው እስኪ አንድ ወደ ኮትዲቯር የሚወስድን ነው። የዳንስነታቸውን ነው የሚያሳየን። ዳይሬክተራችን ያጫውትልናል፣ በሱ እንሰነባበታለን። ስፖርታዊ እንቅስቃሴም ጭምር ያደረገ ነው። ጠዋት ነው፣ ማለዳ ነው። እንቅስቃሴዎች ሁሉ ዳንስ ናቸው። ለግብዣው እናመሰግናለን። እንመልከት። እሺ
እንግዲህ ያው ይሄ ከወገበታች ያለው የሰውነት እንቅስቃሴ በምን ያህል ፍጥነት የአፍሪካዊ ክውን ባህላዊ ኪነጥበባት የጎጃሙን እንቅጥቅጥ ወደ ታች አርጎ ነው ያመጣለና እንቅጥቅጥ ነው እንዲህም አለ አፍሪካዊ ባህል አለ የሚለውን በርካታ ማህበራዊ ትስስር ገጽ ላይ ካገኘናቸው ስለቀረምናቸው ለዛሬ ያዝናቸው ይሄን ይመስላል። በጣም እናመሰግናለን ሰይድ፣ መልካም የሥራ ቀን ይሁንልህ።